فقي فقي من شنو عند وندمش يلم هون قرطو يلبت بوتا يتوقع لنقر شنو كقباتو وفرات يتنسى كمبر سبرال Anointing TV وندموا በጣም ምጡ ውስጥ ነው ያለው በሞባይል ፎቶ ይዛ የመጣች ማነች በሞባይል ኢቭን በእንትን እንኳን አይደለም የቱ ጋር ነው ያለችው እግዚአብሔር አምላክ ፍቃዱን መስማት ፈልጋለሁ አይዞሽ ዛሬ አንቺ ቀን ነው እጆቻችሁን አንሶ አንድ ሰው ከእግዚአብሔር ጋር አውርቶ ከመጣ ዛሬ ታሪኩ ይቀየራል ወይኔ ለበይ ወድ ወንድሜ አሃ ነይ ይዘሽ ፎቶ እቴ ሆቤት ከየት አገር ነው የመጣሽው ከዚሁ ከዚሁ ነው ምን ነው እዚሁ ነው ፍቃይ ፍቃይ ምንሽ ነው ወንድሜ ፍቃዱ አንድ ወንድምሽ አንድ ወንድሜ የለም አሁን እርሶ ያለበት ቦታ ይታወቅ የለም የት እንዳለ ግራ ገብቶሻል በፎቶ ይዘሽ መጣሻል እስቲ ፎቶውን አሳይኝ እነው አዎ እነው ስሙ ማን ነው ፍቃዱ ፍቃዱ አያታ ሲያካፋ ሸሃዲያ ራሲያ ማምባ ማጊዳ ሩባ ሳፕሪዲያማ ልንገርሽኔ እየሰው እነን አንቺን ቤተሰብ መገናኘት አቀቶት ነው የሆነ ቦታ ላይ አያዋለሁ እኔ አሁን ጠራዋለሁ ካለበት ቦታ ይመጣል አሜን አሜን አላልሽም አንቺ ምክንያቱም ለክሶ እንዳትቀመጡ ግራ ገባችሁ አልተረዳችሁ እንዳትተውት ደግሞ ጣፍቷል ድምጹ አይሰማ ምን እንደምታረጊ ግራ ይገባሻል ቀንና ለሊት ያለቀሽ ነው ከናይ ፕሮፌሰር ልንገርሽ ወይ በኢየሱስ ስም በፍጥነት አሁን ይመጣል ላባዲያ ነባሲያ ካፓራቫዲያ ማስ አንቺ እቴ ወደ ጎንም ወደ ፊትም አንድ እሱ ነው ያለሽ ከየት እንደምታረግ እንኳን ግራ ገብቶሻል መሲ መሲ ማና መሲ መሲ መሰረት ያንቺ የታናሽት ነሽ ከናይ ፕሮፌሰር ይዳራባሲያ ቦክላ መሰረት የሷ ታናሽት ነሽ ፍቄ የጠፋ ወንድሟ ነው ወታደር ቤት አታሚያ ካሱ ፕራዲያማ አንድ ሰው ለጌታ ክብር ይልታ ከብዙ አመት በኋላ listen እንኳን ደስ አለሽ አሜን አባቴ አሜን ለጌታ አሜን በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ